በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ የማይበር ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች በእያላችሁበት እንደምንሰነበታችሁ። በትግርኛና በአፋን ኦሮሞ ቋንቋ ሲተላለፍ የነበረው መርሃ ግብራችን ተጠናቆ አሁን ደግሞ ወደ አማርኛው መርሃ ግብራችን ተሸጋግረናል። እንግዲህ እንደተለመደው ለዛሬ ያልናችሁን የተለያዩ መርሃ ግብሮችን አዘጋጅተን ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝተናል። እንግዲህ ለመከታተል ያመቻችሁ ዘንድ የዛሬ ዝግጅቶቻችንን አለፍ አለፍ እያረግን እናስመልከታችሁ። አሁን በዚህ ዓለም ሞተ ማለት አንድ ሰው በነፍሱ በገነት ከእግዚአብሔር ጋር የሚኖርበት ህይወት መጀመሪያ ሆነ ማለት ነውና፣ ስለዚህ በዚህ ምክንያት ሞትን አይፈሩም። ሀጣን ግን ሞትን ይፈራሉ። በዚህ ዓለም ሳሉ ኃጢአት የሰሩ ሰዎች ሞትን ይፈራሉ። ምክንያቱም ወደዛ ሄደን ቦታ የለንም ማደሪያ የለንም ብለው ስለሚያስቡ የግድ ነፍሳቸው እንድትፈራ ትሆናለች። ቤተክርስቲያናችን በሰዎች መካከል ግብረ ገብነት እንዲኖር፣ ሰላም እንዲሰፍን፣ ፍቅር እንዲደረጅና መተማመን እንዲጠነክር በአበ ነፍስና በአበ ልጅ በጽዋ ማህበር በሰንበቴ በእድር አማካኝነት ከልጅነት እስከ ዕውቀት ድረስ ትመክራለች፣ ታስተምራለች። መዓት ማህበራዊ መዋቅሮች አሉ። በቤተ ክርስቲያን ሁሉም ሰላምና ፍቅር ይሰርጽ ዘንድ ይደረጅ ዘንድ የሚያስተምሩ ናቸው። ለሌላ አገልግሎት አይደለም። ባለፈው እንደተባለው የጠቅላይ ሚኒስትር ምርጫ በጣም ቀደም ብሎ ደመቀ ይሆናል የሚል ግምት ስለነበረ ደመቀ ይሆናል ብለው ብዙ ፓስተሮች ተናግረዋል አሉ። ነቢዮች ነን ባዩ እና በኋላ ደመቀ ሳይሆን ቀረና አብይ ሆነ እና ምን አሉ? እንደውም አንደኛው ምንድን ነው ያለው? እግዚአብሔር አብይን የሚጠራው ማን ብሎ ነው ነው ያለው? እግዚአብሔር አብይን የሚጠራው ደመቀ ብሎ ነው አለ። ይህን ያህል ይወረድ እነዚህና የመሳሰሉት ይሆናሉ ማለት ነው። ሁሉም በየቅደም ተከተላቸው በየሰዓታቸው ወደ እናንተ መድረሳቸውን ይቀጥላሉ ማለት ነው። እናንተም እንግዲህ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትሆኑ በእግዚአብሔር ስም እንጋብዛለን። Yeah.
ቀዳሚ ወደረግነው መራግብራችን ነው እንግዲህ የሚሄደው። የመጀመሪያው መራግብራችን የሚሆነው እንደተለመደው ትምህርተ ሃይማኖት ነው። በትምህርተ ሃይማኖት አምድ ስር እስከዛሬ ለሶስት ተከታታይ ሳምንታት በትንሳኤ ሙታን ዙሪያ ትምህርት ስንማር ቆይተናል። ዛሬ ደግሞ ተከታዩና አራተኛው ክፍል እንደሚከተለው ይቀርባል ማለት ነው። ለማስታወስ ያህል የክፍል ሶስት የነበረው የትምህርታችን ዋናው አንኳር ጉዳይ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ስለ መነሳቱና ተያዥ የሆኑ ጥያቄዎችን ተነስተው ነበረ። እሱም በተመለከተ ነበር ወደ እናንተ ያደረስ ነው። ዛሬም እንግዲህ አራተኛው ክፍል ቀጥሎ ወደ እናንተ ይቀርባል ማለት ነው። እሱን ተከታትለን እንመለሳለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች ሁሉ እግዚአብሔር ስም እንደምሰነበታችሁ አሜን። በሀብት ስቦ በረድኤት አቅርቦ በቸርነት ሰብስቦ ለዚህ ሳምንት ያገናኘን አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ባለፉ ሳምንታት እያየን የነበረው ስለ ክርስቶስ መነሳት ነው። እንዲሁ መምህራችን አምላካችን ፈጣሪያችን እርሱ ስጋ ለብሶ በዚህ ዓለም መምህር እንደመሆኑ መጠን ያስተማረን ብዙ ነገር አለ፣ የነገረን ብዙ ነገር አለ። በትምህርት እንዲሁም በተግባርም ያሳየናልና የእርሱን መነሳት እኛም እንደምንነሳ ይታወቃል። ባለፉት ሳምንታት ስናይ የነበረው የእኛን መነሳት ያስተምረን ዘንድ ተነሳ በሚል ርዕስ ስለ ትንሣኤ ሙታን ስለሆነ እየተማርን ያለነው። አሁን ደግሞ ስለ እኛ መነሳት፣ ስለ ሰዎች መነሳት እንመለከታለን ማለት ነው። እንግዲህ ስለ ሰዎች መነሳት ስንማማር በክርስቶስ ያመኑት ብቻ ሳይሆኑ ያላመኑትም መነሳት አይቀርላቸው። ስለ ትንሣኤ ሙታን ብዙ ጥርጥር የሚጠራጠሩ ብዙ ክደትን የሚያመጡ ሰዎችም እንደዚሁ አይቀርላቸው። ሃይማኖት ያላቸውም የሌላቸውም መነሳታቸው አይቀርም። ነገር ግን አነሳሱ ይለያያል። የህይወት ትንሣኤና የሞት ትንሣኤ አለ። የክብር ትንሣኤና የሐሳር ትንሣኤ አለ። ሲያምኑ ሲከተሉ የነበሩ የክብርን ትንሣኤ ሲነሱ፣ ያላመኑ በክደት የኖሩ ደግሞ የሐሳር የውርደት የመከራ ትንሣኤን ይነሳሉ። እንግዲህ ለመነሳት ግን የሰው ልጅ ነውና ሳይነሳ አይቀርም። ሁሉም የማይነሱት እንስሳት አእዋፍ ብቻ ናቸው። በደመ ነፍስ የሚኖሩ ብቻ አይነሱም እንጂ በሕያዊት ነፍስ የነበሩ ሁሉ ይነሳሉ። ክርስቶስም ሰው ሲሆን ሕያዊት ነፍስን በመዋሃዱ ፍጹም ሰው ተብሎ ይጠራል። ስለዚህ ሲሞትም ሕያዊት ነፍስ ናት ከሥጋው ተለይታ የነበረች፣ ሲነሳም ሕያዊት ነፍስ ናት ከሥጋው ጋር የተዋሃደች። እንደዚሁም ሁሉ የሰው ልጆችም በምድር ላይ ሲኖሩ በነፍስና በሥጋ ውህደት ይኖራሉ። እንደሚታወቀው ውሎ ውሎ ከቤት ኑሮ ኑሮ ከሞት አይቀርምና የሰው ልጆች ወልደውም ሳይወልዱም በተለያየ በተሰጣቸው እድሜ ሁሉ በዚህ ዓለም ኑረው ከዚያ በኋላ የመጨረሻ ጉዟቸው ወደ ላይኛው ዓለም ነው። የማይቀሩበት ዓለም ነው ላይኛው ዓለም። ሞት ካልመጣ ደግሞ ወደዛኛው መሄድ አንችልም። ስለዚህ የሰው ልጆች በዚህ ዓለም ከመኖር ይልቅ የወዲያኛው ዓለም መኖሪያ የተሻለ ስለሆነ ሰማዕታት፣ የቀደሙ ቅዱሳን ሁሉ ሞትን ይናፍቁ ነበረ። እንደነ ቅዱስ ጳውሎስ የመሰሉት እኔ እናፍቃለሁ፣ ወደ ክርስቶስ ሊሄድ እናፍቃለሁ እያሉ ነበር። ክርስቶስን የምናገኝበት መንገድ እንደሆነ ነግረውናል ማለት ነው ሞትን። የሰው ልጆች ከዛ በፊት ሞትን ይፈሩ ነበር።
ሞትን አውሬ እንደመጣ አድርገው ይቆጥሩ ነበር፣ ከዛም በላይ ይቆጥሩ ነበር። ከዛ በኋላ ግን ያመኑ ሰዎች ሞትን የማይፈሩ ሆኑ። ክርስቶስን በእምነት ሲመለከቱ የነበሩት በግልጽ የሚያዩበት ጊዜ ይመጣል ብለው ስለሚያምኑ፣ ስለዚህ አገራችን በሰማይ ነው ብለው ስላመኑ ሞትን የህይወት መጀመሪያ ብለው ይተረጉሙታል። የህይወት መጀመሪያ ያ ማለት አሁን በዚህ ዓለም ሞተ ማለት አንድ ሰው በነፍሱ በገነት ከእግዚአብሔር ጋር የሚኖርበት ህይወት መጀመሪያ ሆነ ማለት ነውና፣ ስለዚህ በዚህ ምክንያት ሞትን አይፈሩም። ኃጥአን ግን ሞትን ይፈራሉ። በዚህ ዓለም ሳሉ ኃጢአት የሰሩ ሰዎች ሞትን ይፈራሉ። ምክንያቱም ወደዛ ሄደን ቦታ የለንም ማደሪያ የለንም ብለው ስለሚያስቡ የግድ ነፍሳቸው እንድትፈራ ትሆናለች። ለምሳሌ አንድ ሰው ከዚህ ካለበት ወደ ሌላ ሀገር ቢሄድ በዛው ተቀባይ ዘመድ አዝመድ ከሌለው ይፈራል። እንዴት ነው የምወጣው? እንዴት ነው የምገባው? ሽፍታ ይደበድበኛል፣ ወንበዴ ይቀጠቅጠኛል፣ ዱርዬ ይመታኛል እያለ ያስባል፣ ይፈራል። ልክ እንደዚሁም በዚህ ዓለም ያለች ነፍሳችንም ወደኛው ዓለም ሂዳ የቅዱሳንን ዝምድና ካላወቀች፣ በቅዱሳን ህይወት ካልተጓዘች፣ እመቤታችንን እናቴ ብላ ካላመነች፣ እግዚአብሔርን አባቴ ብላ ካላመነች፣ በኋላ ሂዳ የምትገባ ስለሚጨንቃት ሞትን ስትፈራ ትኖራለች። ለዚህ ነው ሰው ሞትን የሚፈራው፣ ወደማያውቁት ሀገር ሲሄድ እንደሚያስፈራ። ቅዱሳን የቀደሙ ክርስቲያኖች በሃይማኖት የጸኑ ግን የወዲያኛውን ዓለም ያውቁታል፣ ለዚህ ዓለሙ ነው። ለዚህም ነው ለመሄድ የሚናፍቁት ማለት ነው። ያም ሆነ ይህ ሰው ወደደም አልወደደም መሞቱ ግን አይቀርም። እያንዳንዱ ሰው ወዶም ተገዶ ሞት ንጉስም ቢሆን ባለጸጋም ቢሆን የማይፈራ ነው። ድሃውንም ድሃ ነው ብሎ የማይንቅ ነው፣ የማይጸየፍ ነው። ጦም አዳሪውንም አይንቅም፣ ሀብታሙንም አይፈራም፣ ጉቦም አይቀበልም፣ ሁሉንም ይጎበኛል። ስለዚህ የማያዳላ ዳኛ ነውና ማለት ነው። እና በዚህ ሞት ምክንያት የሰው ልጆች ሁሉ ክርስቶስ እንደተቀበረ ይቀበራሉ ማለት ነው። ክርስቶስ እንደሞተ ይሞታሉ፣ ክርስቶስ እንደተቀበረ ደግሞ ይቀበራሉ ማለት ነው። ተቀብረው ይኖራሉ። በዚህ ዓለም ያለው ሰው ሁሉ በሞት እስኪያልቅ ድረስ እስኪፈጸም ድረስ ግን ትንሣኤ ዘጉባኤ የሚባለው አይደረግም። ያ ማለት በቀደመ ትምህርታችን ጊዜያዊ የሆነ ትንሣኤ ስናይ ነበረ። እነ አልዓዛር የተነሱበት፣ እነ ወልደ መበለት፣ እነ ጣቢታ፣ እንዲሁም እንደነ ቅዱስ እንድሪያስ ያስነሱት በዓለ ወይን፣ አባ መቃርስ ያስነሳው፣ እነዚህ ሁሉ ጊዜያዊ ትንሣኤን ተነስተዋል ብለናል። የእነዚያ ትንሣኤ ሞትን የሚያስከትል ነው። አሁን የሚመጣው ትንሣኤ ገና በትንቢትነት ያለ ያልተፈጸመ ትንቢት ቢኖር ትንሣኤ ሙታን ነው፣ የክርስቶስ መምጣት ነው። በመጻሕፍት ተነግሯል፣ በብሉይም በሐዲስም በሊቃውንትም ተነግሯል። ነገር ግን ገና ያልተፈጸመ ነው። በቤተ ክርስቲያናችን ብዙ ትምህርት በብሉይ ትንቢት ሆኖ የነበረው በሐዲስ ተፈጽሞ እናገኛለን። ሐዲስ ኪዳን ፍጻሜ ሆና ነው የምናገኘው። ይሄ የእኛ መነሳት ግን ፍጻሜ ሆኖ አናገኘው፣ ፍጻሜ ሆኖ አናገኘው። ገና ነው ፍጻሜው፣ ገና ነው ተስፋ የምናረገው ነው ገና ማለት ነው። ስለዚህ የክርስቶስን መነሳት በትንቢት አይተን ፍጻሜውም መነሳቱ በወንጌል ተዘግቦ እናገኛለን። በጠቅላላ ወንጌላውያን በምዕራፍ መጨረሻ ምዕራፋቸውን ሁሉ ስለ ክርስቶስ መነሳት ነው የጻፉት፣ ስለ መሞቱና ስለ መነሳቱ። እንደምናውቀው እንደምናነበው የማቴዎስ ወንጌል ምዕራፍ 28 መጨረሻው ስለ ሞቱና ስለ መነሳቱ፣ እንደዚሁም የማርቆስ ወንጌል ምዕራፍ 16 መጨረሻው ስለ ሞቱና ስለ መነሳቱ፣ እንደዚሁ የቅዱስ ሉቃስም ወንጌል 24 መጨረሻው ስለ ሞቱና ስለ መነሳቱ ነው የሚነግረን። እንደዚሁም የዮሐንስ ወንጌል ደግሞ ምዕራፍ 20 ላይ መጨረሻው 21 ነው፣ ምዕራፍ 20 ላይ ስለ ሞቱና ስለ መነሳቱ ይነግረናል። ይህ ፍጻሜ ነው ማለት ነው። በነቢያት የነበረው የክርስቶስ መነሳት በሐዲስ ኪዳን ግን ፍጻሜ ሆኖ እናገኛለን። የእኛ መነሳት ግን ገና በትንቢትነት ነው ያለው። የክርስቶስ መነሳት በትንቢት ተነግሮ በሐዲስ ተፈጽሟል። የእኛ ግን በነቢያትም ትንቢት በትንቢትነት አለ፣ በሐዋርያትም ስብከት በትንቢትነት አለ፣ በሊቃውንትም ምስጢር ትርጓሜ በትንቢትነት ነው ያለው። ገና አልተፈጸመም ማለት ነው። ገና የሚፈጸም ተስፋ ነው ማለት ነው። ገና የምንጠብቀው ነው ማለት ነው። ስለዚህ ይህንን የምንጠብቀውን ነው ትንሣኤ ዘጉባኤ የምንለው። ዘጉባኤ ማለት ደግሞ ሁሉም የሰው ልጆች እንደ ዓይነ ጥቅሻ በአንድ የሚነሱበት ማለት ነው። በመዋዕለ ሥጋዌ ክርስቶስ ያስነሳቸው ሙተው እንደገና እኛ ጋር የሚነሱበት ማለት ነው። ብዙ ቅዱሳን ያስነሷቸው ሰዎች ነበሩ። እነዚያ ሙተዋል፣ አሁን እኛ ጋር ነው የሚነሱ። ያ ትንሣኤ ዘጉባኤ ይባላል ማለት ነው። ጻድቃንም ኃጥአንም በአንድ ላይ የሚነሱበት ያነሳሳቸው ሂደት ቢለይም እንኳ
ነገር ግን ምንነሳው ግን ከመቅጽበት እንዳይነጥቅቻ ባንዴ ነው ማለት ነው። ባንዴ እንነሳለን። ይሄ ደግሞ በብሉይ ኪዳን ትንቢት የተነገረ በሐዲስ ኪዳን ትንቢት በሊቃውንቱም ያ ትንቢቱ ተተርጉሞ የተቀመጠ ነው ማለት ነው። ይሄንን እስኪ ከመጀመሪያው ጻፊ ከነብዩ ሄኖክን ጀምር ስለ ትንሣኤ ሙታን ሲናገር እንዲህ ይላል፣ አሚሃ ታገብ ምድር ማህፀንታ፣ ምድር አደረዋን ትመልሳለች፣ በዚያን ወራት ምድር አደረዋን ትመልሳለች ይላል። ትንቢተ ሄኖክ ምዕራፍ 13ን ስንመለከት በምዕራፍ 13 ላይ ይህንን አስቀምጦታል። ቁጥር 29 ስንመለከተው ማለት ነው ምንድን ነው ያለው? ያን ጊዜ ምድር አደራዋን ትመልሳለች። ይህንን መነሻ አድርገው ነው ሁሉም ነቢያትም ሐዋርያትም ሊቃውንትም የሚናገሩት። የነቢያት መክብባቸው ሄኖክ ስለሆነ፣ የመጻሕፍትም መጀመሪያ ሄኖክ ስለሆነ፣ ለአዳም ሰባተኛ የሆነው ሄኖክ ስለ ትንሣኤ ሙታን ብዙ ተናግሯል። እዚህ ጋር ያስቀምጠው ግን ምድር አደራዋን ትመልሳለች። ይህ ማለት አሁን ሰው ይሞታል፣ ይቀበራል፣ ምድር ትቀበላለች ማለት ነው። ምድር ትቀበላለች። ይህ እግዚአብሔር የሚሰጣት አደራ ነው። አንድ ሰው ሲሞት አደራ የሚያስረክበው ለምድር ነው። አሁንም ሰው ይሞታል፣ ለምድር ያስረክባል። ይህ የተቀበለችውን አደራ የምትመልሰው ምድር መቼ ነው? በዕለተ ምጽአት ነው። ያ ማለት የክርስቶስ መምጣት ማለት ነው። ክርስቶስ ሲመጣ፣ ሙሽራው ሲመጣ፣ ያንቀላፉት ሁሉ የሚነሱበት የሚነቁበት ጊዜ ሲመጣ፣ ያን ጊዜ ምድር አደራዋን ትመልሳለች። የሰው ልጆችን ሁሉ አጥንት ሰብስባ ስለኖረች ያንን ነው አደራ ብሎ የሚጠራው። አደራዋን ትመልሳለች። አሚሃ ምድር ታገብ ማይጸንታ፣ ምድር አደራዋን ትመልሳለች ብሎ ይገልጻል። ይህንን ሲገልጽ ማለት ነው እንደዚሁ ነቢዩ እዝራ ሱቱኤልም ስለዚህ ሲናገር እንዲህ ይላል፣ ከሰባት ቀን በኋላም ተነስቶ የማያውቅ ሰው ይነሳል። ከሰባት ቀን በኋላ ይሄ ማለት ምድር ሁሉም ነገር ከተጠራረገ ካለቀ በኋላ ወታስተነፍስ ምድር ሰባተ ዕለታተ ነው የሚለው። ሰባት ቀን ዝም ትላለች ይላል፣ ትተነፍሳለች፣ ታርፋለች። ከዚያ ከሰባት ቀን በኋላ አለ ምን ይሆናል አለ፣ ተነስቶ የማያውቅ ሰው ይነሳል። የሟቲ ሰው ዓለምም ያልፋል፣ ምድርም የተቀበሩባትን ሰዎች ትመልሳለች ይላል። ምድርም የተቀበሩባትን ሰዎች ትመልሳለች። አሁን እንደ ተቀበሩ አይቀሩም ማለት ነው። ምድርም አታስቀርም ራሷ የምታልፍበት ጊዜ ስለሆነ ማለት ነው። ስለዚህ አደራዋን አስረክባ ነው የምታልፈው። እስከ ዕለተ ምጽአት አደራዋን እስክትሰጥ ድረስ ብቻ ነው ምድር መቃብር ሁና ሰዎችን ተሸክማ የምትኖረው። አደራዋን ይዛ የምትኖረው እስከ ዕለተ ምጽአት ድረስ ነው። ከዛ በኋላ ግን ትሰጣለች፣ ታስረክባለች ለባለቤት ማለት ነው። እግዚአብሔር ነው ባለቤታቸው፣ ይረከባል ማለት ነው። ይህንን ነው እንግዲህ ምድር አደራዋን ትመልሳለች ብሎ የገለጸው። እዝራ ሱቱኤል ምዕራፍ 5 31 ላይ እናገኘዋለን ይሄንን ማለት ነው። እና በብሉይ ኪዳን የተነገሩ ብዙ ትንቢቶች አሉ ስለኛ መነሳት ማለት ነው፣ ስለ ትንሣኤ ዘጉባኤ ማለት ነው። እንደዚሁ መቃብያን ላይም ቀዳማዊ 8 1 እስከ ፍጻሜው ብናነበው ስለ ትንሣኤ ሙታን በሚገባ አብራርቶ ይነግረናል። የሞቱትን ሰዎች እንዳይነ ጥቅሻ ያስነሳቸዋል ይላል። የሞቱትን ሰዎች እንዳይነ ጥቅሻ መጽሐፈ መቃብያን ቀዳማዊ አንደኛ መቃብያን ምዕራፍ 8 ቁጥር 1 እስከ ፍጻሜው፣ እንዲያውም በምሳሌ ነው የሚያስረዳው እሱ። በምሳሌ የሰዎችን መነሳት ማለት ነው። ያንን ምሳሌ በቦታው እንመለከታለን። የሞቱትን ሁሉ እንደ አይነ ጥቅሻ ያስነሳቸዋል። ልክ እንደ አይነ ጥቅሻ ነው። አንዱ ቀድሞ መነሳት፣ አንዱ ወደ ኋላ ማለት የለም። ባይን እንደ አይነ ጥቅሻ ሁሉም ይነሳሉ ብሎ ነው የገለጸው ማለት ነው መጽሐፈ መቃብያን። እንደዚሁ በዚያው መጽሐፈ መቃብያን 9 7ም ላይ ስለ መነሳት ስለ ትንሣኤ ዘጉባኤ በሰፊው ተገልጾ እናገኛለን። ሙሉን ማንበብ የተሻለ እውቀት ይሰጠናል። እንደዚሁ እንዲህ ይላል፣ እርሱ ሰውን በእውነቱ ካለመኖር ወደ መኖር አምጥቶታልና። እርሱ ሰውን በእውነት ካለመኖር ወደ መኖር አምጥቶታልና፣ ሕይወት ሰጪ በሕይወት ሰጪ ቃሉ እነርሱን ማስነሳት አያዘገይም ማስነሳትን አያዘገይም። ዳግመኛም ከመኖር ወደ ሞት ይመልሰዋል ዳግመኛም ከሞት ወደ መኖር ይመልሰዋል። ትንሣኤ ዘጉባኤ የሚባለው ይህ ነው። ምን አለ መጀመሪያ? እርሱ ሰውን አለ በእውነት ካለመኖር ወደ መኖር አምጥቶታልና። እንግዲህ ሰው የመጣው ካለመኖር ወደ መኖር ነው።
ዓለም የመጣችው ካለመኖር ወደ መኖር ነው። ዓለም የመጣችው ስለዚህ ምን ብሎ ገለጸ? በእውነት ሰውን እርሱ ካለመኖር ወደ መኖር አምጥቶታልና በሕይወት ሰቂ ቃሉ እነርሱን ማስነሳትን አያዘገይም። ዳግመኛም ከመኖር ወደ ሞት ይወስደዋል። አለመኖር ማለት ነው። ከመኖር ወደ ሞት ማለት ወደ አለመኖር ይወስደዋል። ዳግመኛም ከሞት ማለት ወደ ካለመኖር ወደ መኖር ይመልሰዋል ይላል። ሰው ሲመጣ ካለመኖር ነው፣ እንደዚሁ ሲሞት ደግሞ በስጋ ወደ አለመኖር ይሄዳል ማለት ነው። በህይወት ወደ አለመኖር ይሄዳል ማለት ነው። ያ ማለት ግን በነፍሱ ህይወት የለው ማለት አይደለም። በስጋ ግን ከመታየት ወደ አለመታየት ነው የሚሄደው። ከመዳሰስ ወደ አለመዳሰስ ይሄዳል። ከመጨበጥ ወደ አለመጨበጥ፣ ከመገለጥ ወደ አለመገለጥ ይሰወራል፣ ይደበቃል፣ ይቀበራል። ዳግመኛ ደግሞ ካለመኖር ወደ መኖር ያመጣዋል፣ ይመልሰዋል። እንደገና ሰው ወደ አለመኖር ሂዶ የነበረው ወደ ሞት ሂዶ የነበረው ከሞት ወደ ምን ይመለሳል? ወደ ህይወት ይመለሳል። ከሞት ወደ መኖር ይመለሳል፣ ይመለሳል ነው የሚለው መጽሐፈ መቃብያን ቀዳማዊ ምዕራፍ 10 ቁጥር 6 ላይ። በጠቅላላይ ስለ ትንሣኤ ሙታን የተነገረ ታላቅ ምስጢር ነው። እንግዲህ የመጣ ነው ካለመኖር ነው፣ የምንሄደው ወደ ሞት ነው፣ እንደገና ዳግመኛ የምንመለሰው ደግሞ ወደ ህይወት ነው። ካለመኖር ወደ መኖር መጣን፣ እንደገና ከመኖር ደግሞ ወደ ሞት ሄድ፣ ከሞት ደግሞ ወደ መኖር እንመጣለን ማለት ነው። ይህን ነው እንግዲህ ሶስት ሀሳቦችን ያስቀመጠው። በህይወት ሰጪ ቃሉ ነው የሚለው፣ በቃሉ ነው የሚያስነሳ። በህይወት ሰጪ ቃሉ እነርሱን ማስነሳትን አያዘገይም ብሎ ነው ያስቀመጠው። አያዘገይም፣ ህይወት ሰጪ ስለሆነ ቃሉ በቃል ሲናገር ህይወት ያለን እንሆናለን ማለት ነው። ለዚህ ነው በስነ ፍጥረትም ስንመለከት ለይትጋባ ማይ ውስተ ምእላዲሁ ለይኩን ብርሃን፣ ብርሃን ይሁን አለ ሆነ። ውሃው ይሰብሰባል፣ ተሰበሰበ። ምድር ታብቁል አለ አበቀለች። ለያብሩሁ ብርሃናት፣ ብርሃናት ያብሩ አለ አበሩ። ቃሉ ስራ ስለሚሰራ ማለት ነው። ለታውጽ ባህር፣ ባህር አሳዎቹን ታውጣ አለ አወጣች። ይሄ በቃሉ የሰራው ስራ ነው። እንደዚሁም ሁሉ በኋላም የሚሰራው በቃሉ ነው። ተነሱ ሲል ይነሳሉ ማለት ነው። ኑ ሲል ይመጣሉ ማለት ነው። አስቀድሞ ኑ ብሎን እንዳመጣን ሁሉ አሁንም ደግሞ ሂዱ ብሎን ይወስደናል። ከዛ በኋላ ደግሞ ኑ ብሎ ያመጣናል ማለት ነው። እንዲህ ነው። ስለዚህ በነቢያት የተነገረው ማለት ነው። በነቢዩ ሕዝቅኤል ምዕራፍ 37 ላይም እንዲህ ተብሎ ተቀምጧል። እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ ይላል። የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ። ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 4 እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ። እዚያ ላይ ትንቢት ተናገር ብሎ ነው የሚገልጸው። የሰው ልጅ ና በእነዚህ አጥንቶች ላይ ትንቢት ተናገር። እኔ መሽ ብዬ ሄድኩኝ። ከዚያ በኋላ እነዚህ የደረቃችሁ አጥንቶች ትንቢት ተናገር፣ በእነዚህ ላይ ተነሱ በላቸው፣ የእግዚአብሔርን ቃል ስሙ በላቸው እያለ ይገልጸዋል። በዚያው ላይ የእግዚአብሔርን ቃል ለመስማት በመድረቅ ያሉ አጥንቶች ሁሉ እንደሚሰበሰቡ ሰምተውም እንደሚነሱ የሚገልጽ ትንቢት ተቀምጧል ማለት ነው። ይህ እንደ ማሳያ ያህል በብሉይ ኪዳን የነበሩ ስለ እኛ መነሳት የተነገሩ ትንቢቶች ናቸው። እንደዚሁ ስለ እኛ መነሳት በብሉይ ኪዳን የተነገረ ብቻ ሳይሆን በሐዲስ ኪዳንም የተነገረ ነው። በሐዲስ ኪዳንም ሐዲስ ኪዳን ራሷ ለእኛ መነሳት ትንቢት ናት። ለብሉይ ኪዳን ትንቢት ፍጻሜ ስትሆን ለትንሣኤ ዘጉባኤ ግን ሐዲስ ኪዳንም ምንድን ናት ማለት ትንቢት ናት። ለምሳሌ በማቴዎስ ወንጌል ምዕራፍ 24ን በጥቅሉ ስናነብ ስለ መነሳታችን ማብቂያ አካባቢውን ነው የሚናገረው፣ ስለሚመጣው ማለት ነው። አሁን እየደረሰ ስላለው ወደዚያ እየቀረብን ስለሆነ ያንን ምስጢር ነው የሚናገረው። ደቀ መዛሙርቱ በደብረ ዘይት ቀርበው እንደጠየቁት ማለት ነው። ይህንን ቤተ መቅደስ አየኸው ብለው ሲያሳዩት ድንጋይ በድንጋይ ላይ አምሮ ተውቦ የጠዋት ፀሐይ አርፎበት ሲያንጸባርቅ አይተው ሐዋርያት ጌታ ሆይ ይኸው ሲያምር፣ እውነት እላቸዋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም። እዚህ ላይ የህንፃውን ብቻ ሳይሆን የእኛም የሰውነታችን መልክ ማማሩንም ጭምር ሳይፈርስ አይቀርም ብሎ የተናገረ ምስጢር ነው። የእኛ መልክ ራሱ እንደሚፈርስ ማለት ነው፣ ሳይፈርስ አይቀርም። በዚህ ጊዜ የዓለም መጨረሻ መቼ ይሆናል? የምትመጣውስ መቼ ነው ብለው ጠይቀውታል። በዚህ ላይ ግን ምልክቱን ነግሯቸዋል፣ ምን እንደሚሆን፣ ሰው በሰው ላይ መንግስት በመንግስት ላይ እንደሚነሳ፣ ጦርነት እንደሚበዛ። የጦር ወሬ በሰማችሁ ጊዜ አደንግጡ፣
ብሏቸዋል። ብዙሃን ይመጹ በስሜ እንዘ ይብሉ ክርስቶስ አነ፣ እኔ ክርስቶስ ነኝ እያሉ ብዙዎች በስሜ ይመጣሉ ብሏል። ይህ ደግሞ እየተፈጸመ ነው ያለው ማለት ነው። ስለዚህ ሁሉ ያኔ የተነገረ የሐዲስ ኪዳን ትንቢት ነው። ሐዲስ ኪዳን ለሚመጡ ነገሮችም ትንቢት፣ ላለፉ ነገሮችም ትንቢት ፍጻሜ ናት ማለት ነው። ለተሰሩት ፍጻሜ ናት፣ ለሚመጡት ደግሞ ትንቢት ናት። ስለዚህ ይህን ሁሉ ነው ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። ሰው ከገንዘብ ብዛት ገንዘብን ተቀብሎ ሃይማኖትን እንደሚክድ የተገለጸው እዛ ነው፣ አሁን እየተፈጸመ ያለው ማለት ነው። ከዚያ ይህ ሁሉ ደግሞ የምጥ መጀመሪያ ነው ብሎ ነው የገለጸው። ይህ ይሆን ዘንድ ግድ ነውና ይላል። ይህንን ግን ይሆን ዘንድ ግድ ነው ሲባል ወስኖታል ማለት እንዳይደለ ዮሐንስ አፈወርቅ ተረጉመዋል። ይሆን ዘንድ ግድ ነው ሲባል ግን ትንቢት እንደሚሆን በአዋቂነቱ አውቆ ተናገረ ማለት እንጂ እርሱ ይሁን ብሎ ወስኖታል ማለት ግን አይደለም ይላል ዮሐንስ አፈወርቅ ስለ ትንቢት ሲናገር ማለት ነው። እና ወስኖታል ማለት እንዳልሆነ ግድ ግን ይሆን ዘንድ ግን እንዳለ እርሱ በአዋቂነቱ አውቆ ግን እንደሚነግረን ነው የሚገልጸው። ከዛም ዝቅ ብሎ አሁንም የጸነሱ ያረገዙ ወዮላቸው፣ የሚያጠቡ ወዮላቸው እያለ ይገልጻል። አንደኛ መምህራን ምዕመናንን በትምህርት ጸንሰው የሚኖሩ ወዮላቸው፣ መከራ ያጋጥማቸዋልና እናስተምራለን ሲሉ፣ አንድም እንደዚሁ ደግሞ በኃጢአትን ጸንሰው የሚኖሩ ሰዎች ወዮላቸው። እንደዚሁ የሚያጠቡ ማለት ኃጢአትን በገቢር ወልደው የሚያሳድጉ ሰዎች ወዮላቸው ተብሎ ነው የተነገረው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ እያለ ክረምት የቅጠል ወቅት እንደሆነ ሁሉ ሰው ሁሉ በቅጠልነት ፍሬ ሳያፈራ እንዳይሄድ በሞት እንዳይነጠቅ መጸለይ እንዳለበት የተነገረ ምስጢር ነው። በሰንበት አለ፣ ሰንበት እረፍት ናት። እናንተም ተዘልላችሁ ስራ ሳትሰሩ እንዳትሞቱ ተጠንቀቁ፣ ጸልዩ። ስደታችሁ ሽሽታችሁ ማለት ከዚህ ዓለም ወደ ላይ የምትሄዱበት ጊዜ በእረፍት እንዳይሆን፣ ስራ ሳትሰሩ በቅጠልነት እንዳይሆን፣ ንስሐ ሳትገቡ ፍሬ ምግባር ሳይኖራችሁ በቅጠልነት እንዳይሆን ጸልዩ በማለት ይናገራል። በዚያን ጊዜ በሰገነት ያለው ወደ ታች አይውረድ ብሎም ገልጿል። በሰገነት ያለው ወደ ታች አይውረድ፣ ያ ማለት በማዕረግ ከፍ እያለ የነበረው በፍቅር በትህትና በጾም በጸሎት ወደ ላይ የነበረው ዝቅ ብሎ ዓለምን አይውደድ፣ ወደ ዝቅተኛው ቦታ አይውረድ። በጾም ጊዜ ጾመኛ ሆኖ ጥሩ እግዚአብሔርን ሲያገለግል የነበረ በዓሉ ሲፈሰግ ትንሣኤው ሲመጣ ደግሞ ያን ጊዜ መብልን ምክንያት አድርጎ በጾሙ ያገኘውን ጸጋ አይጣ ማለት ነው። አሁን ሰው በጾም ሰዓት ከፍ ይላል፣ በዓል ሲመጣ ግን ልቅ ይሆናል። እንዲህ አይነት የሚያመነታተብ ሰው አለ። በጾም ሰዓት ክብር የሚጨምርለት ጸጋ የሚበዛለት ይሆናል። በዚያ ያን ጸጋ ማቆየት ሲገባው ግን የተፈቀደልኝ ነው ይመስለውና ወደ መስከሩ ወደ ዝሙቱ ይገባል፣ በመብል በመጠጥ ምክንያት ማለት ነው። ስለዚህ በጾሙ ያጠራቀመውን ጸጋ ምን ያደርጋል ማለት ነው? ያጣል ማለት ነው እና ይጎዳል። ይህ እንዳይሆን ተጠንቀቁ የሚል ነበረ ምስጢሩ ማለት ነው። እንደዚሁም ሁሉ ያን ጊዜ ወደ እርሻ የሄደም ልብሱን ሊወስድ አይመለስ ብሎ ነው የገለጸው። በንስሐ በምግባር ያለም ወደኋላ ይመለስ፣ ያ በዚያው ይቀጥል፣ በንስሐው በሕይወቱ በመንፈሳዊነቱ ይቀጥል፣ ወደኋላ ይመለስ። የሎጥን ሚስት አስቧት ተብሎ በሉቃስ ወንጌልም ትገልጿል። የሎጥን ሚስት አስቧት፣ እሷ ወደኋላ በመመልከቷ የጮህ ሐውልት ትሆናለች። እናንተም ይህ እንዳያጋጥማችሁ ወደኋላ አትመለሱ፣ በክርስትናችሁ ቀጥሉበት የሚል መልእክት ያስተላለፈው በዚህ ዘመን የሚፈጸመውን ምልክት አድርጎ እንደ ትንቢት የተናገረው ነው ማለት ነው። ከዚያ በኋላ የሰው ልጅ የሚመጣበት ጊዜው እንደቀረበ ሰማይ ጽንዑን እንደሚለቅ፣ ያ ማለት አድማስ እንደሚለቅ፣ ኃይለ ወይት ከወስ ሁሉ ኃይለ ሰማያት ብሎ ነው የገለጸው ትንቢቱን። ያኔ ዓለም የምታልፍበት ጊዜ ሰማይ ከምድር ጋር እንደ መሶብ እንደ መሶፊያ እንደ ወጭት እንደ ወስከንቢያ የተያያዘች ናት። ነገር ግን ይህ ይለያል ዓለም ሊያልፍ ሲል ብሎ ፍጻሜውን በትንቢት የተናገረው በዚህ በማቴዎስ ወንጌል 24 ላይ ነው። እዛም ላይ ተያይዞ የሚቀጥለው ምስጢር አለ። እንደዚሁ እንደ ኖህ ዘመን እንዳትሆኑ ተጠንቀቁ እያለ የገለጸበት ፀሐይ፣ ጨረቃ እንደዚሁ ደም እንደሚሆን እንደሚጨልሙ፣ ከዋክብት እንደሚረግፉ ትንቢቱ የተነገረው በዚህ ዘመን ነው ማለት ነው። ለዚህ ዘመን የተነገረ ትንቢት ነው የሐዲስ ኪዳን ትንቢት። እንደዚሁ ሁለተኛም በማቴዎስ ወንጌል ስለ አስሩ ደናግል እናገኛለን። ይህ ትንቢት ነው፣ ምሳሌያዊ ትንቢት ነው። እዚህ ላይ አስር ደናግል ነበሩ ብሎ ነው የሚገልጸው ስለ ትንሣኤ ዘጉባኤ ሲናገር ማለት ነው። አስር ደናግል ማለት ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ የሚነሱ የሰው ልጆች ናቸው። አስር ማለት ፍጹም ቁጥር ነው። ከዚህ ደግሞ ከፈለ ለሁለት አስሩን ማለት ነው። አምስቱ ምንድን ናቸው አለ? ምንድን ናቸው? አምስቱ ሰነፎች፣ አምስቱስ ልባሞች። እንግዲህ አስቡ፣ አስር ደናግል ነው ብሎ የጠራው አምስቱ ሰነፎች
አምስቱ ልባሞች ብሎ ገለጸ። ልባሞቹ መብራት ይዘዋል፣ ከመብራታቸው ጋር ምን ይዘዋል አለ? ዘይት ይዘዋል አለ። አምስቱ ሰነፎች ደግሞ መብራት ይዘዋል ግን ዘይት አልያዙም ብሎ ነው የገለጸው። ክብር ይግባውና ለሰው በሚገባ ቋንቋ ማለት ነው። እነዚህ ግን ወደ ሰርግ የተጠሩ ናቸው። የሚገርመው ሙሽራው ጠርቷቸው ወደ ሙሽራው የሚሄዱ ሙሽራ ሊቀበሉ የሚሄዱ ናቸው። እነዚህ ሲሄዱ ግን የሚገርመው ነገር ሙሽራው ዘገየ። ሙሽራው ሲዘገይ ምን አላቸው? እንቅልፍ እንቅልፍ አላቸው ነው። ሁሉም ተኙ፣ አስሩም ማለት ነው። አስሩም ተኙ። ከዚያ በኋላ ሙሽራው መጣ። በዚህ ጊዜ ምን ሆነ? አዋጅ ተነገረ። ተነሱ፣ ሙሽራውን ልትቀበሉ ነው፣ መጥቷል፣ ተነሱ ተባሉ ይላል። በዚህ ጊዜ አምስቱ ልባሞች ተነሱና መብራታቸው ቢጠፋ ዘይታቸውን አድርገው እንደገና በሩ። አምስቱ ሰነፎች ግን እንደገና ልመና ገቡ። እባካችሁ መብራታችን ጠፋ፣ ዘይት ስጡ ነው። አይ ምናልባት ለእኛም ለእናንተም ባይበቃስ ከሚሸጡት ሂዳችሁ ግዙ አሏቸው። የእግዚአብሔር ቤተሰቦች ልብ ብለን በውሳጣዊ ልቡና እንስማው። ይሄ በጣም ከባድ ምስጢር ነው። ከዚህ በኋላ ምን ሆነ? ሊገዙ ሄዱ ይላል። ሙሽራው መጣ። መብራት ይዘው ተዘጋጅተው የነበሩት አብሮ ሰርጉ ውስጥ ሲገቡ፣ እነዚያ ግን በኋላ መጡና ከተዘጋ በኋላ ቆረቆሩ ነው የሚለው። ጌታ ሆይ ክፈትልን፣ እኛንን መተናል ነው። መልካም ያደረጉ መስለው አይ ሰዓቲቱን እና ቀኒቱን አታውቁምና አላውቃችሁም አላቸው። አላውቃችሁም ነው የተባሉ። ምን ስላልያዙ? ዘይት አልያዙ። ይሄ ምስጢሩ ምንድን ነው ከተባለ አስሩ በጠቅላላ ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ ያለው የሰው ልጅ ቁጥር ነው ብያቸዋለሁ። አምስቱ ሰነፎች የተባሉት ሃይማኖት ያላቸው ግን ምግባር የሌላቸው ናቸው። ሃይማኖት ያለ ምግባር ልታድን አትችልምና ቅዱስ ያዕቆብ እንደገለጸ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ኢቲ፣ መልካም በጎ ስራ የሌላት ሃይማኖት የሞተች ናት እንዳለ፣ እነዚያም መብራት ያዙ ማለት ሃይማኖት ነበራቸው ማለት ነው። ነገር ግን ምግባር አልነበራቸውም። ዘይት የለም ማለት ምግባር አልነበራቸውም ነው። ልባሞቹ ግን ከሃይማኖታቸው ጋር ምን ይዘዋል? ምግባር ይዘው ነበረ። ሁሉም ግን የወጡት ምን ሊቀበሉ ነው አለ? ሙሽራ ሊቀበሉ ነው አለ። ግን የሚገርመው እንቅልፍ እንቅልፍ አላቸው። ሁሉም ነው የታኘ። ልባሞቹም ተኝተዋል፣ ሰነፎቹም ተኝተዋል። ይህ ማለት ደግሞ እንቅልፍ ማለት ሞት ነው። ስለዚህ ጻድቃንም ሙተዋል፣ ሀጣንም ሙተዋል ነው። ሁሉም ሞቱ። ሙሽራው ክርስቶስ ነው፣ ዳሱ መንግሥተ ሰማያት ናት። ስለዚህ ሙሽራው ክርስቶስን ሊቀበሉ የወጡት የሰው ልጆች ሁሉም ሙተዋል። ነገር ግን እሱ በሚመጣበት ሰዓት ተነሱ ይባላሉ ማለት ንፍሐተ ቀርን ይነፋል ማለት ነው። አዋጅ ይደረጋል፣ ንፍሐተ ቀርን ይደረጋል። ልብ ልንል የሚገባው ማለት ነው። አምስቱ ሰነፎቹ አምስቱ ልባሞቹ ሁሉ እንቅልፍ እንቅልፍ ብሏቸው ተኝተዋል ማለት ሙተዋል፣ ሁሉም ሙተዋል ማለት ነው። ከዚያ በኋላ ግን ሙሽራው ክርስቶስ በመጣ ጊዜ አዋጅ ተነግሮ ከዚያ በኋላ ሙሽራውን ሊቀበሉ ሁሉም ሲነሱ እነዚያ ምግባር የላቸውም፣ ሃይማኖታቸው ልታድናቸው አልቻለችም። እንደገና ወደ ምልጃ ሄዱ ነው። አማልዱን አሉ ማለት ነው። አማልዱን በዚህ ጊዜ እነዚያ ምን አሉ? ምናልባት ለእኛም ለእናንተ ባይበቃ ማለት በዕለተ ምጽአት ምልጃ የለም ማለት ነው። በትንሣኤ ዘጉባኤ ምልጃ የለም። ምልጃ አሁን ነው የሚሰራው። ቅዱሳንን መጠየቅ አሁን እንጂ እመቤታችንን መጠየቅ አሁን እንጂ ያን ጊዜ ባለቀ ሰዓት ምን የለም፣ ምልጃ የለም። ስለዚህ አልተሳካላቸውም። የራሳቸው ምግባር ሊያድን አልቻለም፣ ምግባር የላቸውምና። ከነዚያም ስጡን ማለትም አማልዱን ማለት ነበር። ማማለድ አይችሉም፣ ያን ጊዜ አይቻልም፣ ተዘጋ ተባለ። ከዚያ በኋላ በር ላይ ቀሩ ማለት ከመንግሥተ ሰማይ አፍአ በሆነች በገሃነመ እሳት ተጣሉ ማለት ነው። ስለዚህ ይህንን ነው ልናስታውስ የሚገባው። ሁል ጊዜ ክርስቶስ እንደሚመጣ እኛ ግን አንቀላፍተን ቢሆን እንደምንነሳ፣ ስንነሳ ግን ምን አይነት ዘይት ይዘን እንደምንጠብቅ፣ ያ ማለት ምን አይነት ምግባር ከእሱ ፊት ሊያቀርበን የሚችል ምን አይነት ስነ ምግባር፣ መልካም የሆነ በጎ ሕሊና፣ መልካም የሆነ በጎ ልቡና ያለው ሰው ብቻ ነው ወደ ዳሱ ሊገባ የሚችለው ማለት ነው። ሃይማኖት አለኝ ማለት ብቻ እንደማያድን ይገልጻል ማለት ነው። ሁሉም ያኔ ምክንያት ሊቀርብ አይችልም። መጾም አልችል ነበር እኮ ፍቅር እኮ መያዝ አቅቶኝ ነው የሚል ምክንያት ሊቀርብ አይችልም ማለት ነው። እንግዲህ ለሳምንቱ እስከምንገናኝ ድረስ ለነበረን ጊዜና ሰዓት አምላካችን እግዚአብሔር የተመሰገነ ይሁን። ሰላም፣ እግዚአብሔር አይለየን።